ስለዚህ የሴት ልጆች እናት የልጆቻቸውን ጸጉር መንካት አይቻለም መልኳን አይኗን ግንባሯን አፏን ጆሮ ምናምን ነክታችሁ ማወቅ ከፈለጋችሁ ጠረንም ይቻላል አንድ ሁለት ሶስት ተጀምሯል በመንፊል አርጋት እየነካካሽ ልጅ አይደለችም እሺ ቆይ ሁለተኛ ሁለተኛ አይደለችም ልጅሽ እሺ ሶስተኛ ሶስተኛ አንዴ ይሄ ልጅ እስቲ እሷን እሷን ያት እሷ ሳትሆን አትቀርም የእሷ ልጅ እሺ የእሷ ልጅ አይደለችም እሷ እስቲ እስቲ አይ ልክ ነው እስቲ ትክፈትና ትያት ሂሩት ሂሩት እስቲ ተሞከር አንተ ቁጭ በልና አዎ አይደለም እንዴት እሱ ነው እስቲ ቆይ እንግዲህ እስቲ ልጇንማ በመጀመሪያ ማወቅ አለ ልክ ነው እስቲ እንግዲህ ይሄ መጀመሪያው ልጅ እንዲሁ መንካት ብቻ ነው ይሄን ልጅ አይ መስል አይ ነው አይ ከሳብኝ ሲጫወት ልጇ ነው ጨብጭቡላት በእውነት ልጇ እስቲ ኢየሩስ የኔ ልጅ እንደዚህ አይደለች አይደለች እሺ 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 ለየቻት ለየቻት አውቀቻት ኦ አይደለችም ልጅ እሺ ናት ማርካን ልጁን ለይቶ በሚገርም እናት እየታለች ይላል የሶሊ አባት ዳኝ ልጅ ናት አይደለችም አይደለችም ልጄ ልጅህ ልጅህ ልጁ ናት አገኛት አይደለችም አገኛት ልጅ አይደለችም ፈተና ላበዛችሁበት የመጨረሻ ልጁ ተገኘች መሰለኝ አይደለችም አይደለችም ኦ በቃ ልጁ አልተገኘችም ማለት ነው ተገኘች ተገኘች ከኢትዮጵያ ልጆች አቶ ዘላለም ቤዴ ማን ልጅ ነው አይደለች ይቺ ልጅ አይደለችም አለ ይቺ ልጅ አይደለችም
አይደለችም ማለ እንዴ? አገኘት አይደለችም ልጅ አይደለችም እስቲ ልጁን አልፏታል ማለት ነው አይደለችም ማለ የራ ማርተር ምን ማለት መሰለው እኮ እ አይደለችም ማለ አይደለችም ነው ስትል ነው አይና አ